እንዲህ በላት ሲሆን ትንሽ አንደስ ና እዚህ ቁም እስቲ እንዲህ በሲ ለኔ በሲ ለኔ ቆይኛው ሳውራ ቃሉ ሰምተሻል? አዎ ሰምተሻል። አውላቹ ቃሉ ምንድን ነው የሚለው? ቃሉ ነገ መልካም ይሆናል። አንተ የምታውቀው ቃሉ ነው የሚለው። ደግሞ ዛሬ የቃሉ ባለቤት እንዲህ ይላል፣ ነገ ጠዋት መልካም አድርግልሃለሁ። ሃሌሉያ። አማርኛም በመሆኑ ትላንትና ስላነበብን አይደለም አሁን እየሰማው። እንደው ቃሉን ከየት አመጣ እንዳትል ብቻ ማለት ነው፣ እንዳትከሰኝ ነው ቃሉ እያልኩ እኔ። ያው ታውቃላችሁ አንብቤ አይደለም ያገኘው ይሄንን ቃል በቮይስ ሰምቻለሁ። አሌን ጌታ ለዚህ ጉባኤ እንዲህ በል፣ ለዚህ ጉባኤ እንዲህ በል፣ ለአንተም እንደዚህ በል፣ ለአንቺም እንደዚህ በል። ታሪክ ብሎ ይቀየራል። አንቺ እኮ ልብሽ ወርቋል፣ ልብሽ አዝኗል፣ መግቢያ አተሻል፣ መውጫ አተሻል፣ ዙሪያ ሁሉ ባዶ ሆነብሻል። እዚህ ቦታ አንቺ ሆነሽ እያለሽ ማለት ነው ስልክ ተደውሎልሽ ማለት ነው ልጆችሽ ታስረዋል ተብለሻል። አንቺ እዚህ መተሽ እዛ ያሉ ልጆች ታስረዋል አይደለም እንዴ? ያውላችሁ አሁን እሷ እዚህ መታለች፣ እሷ እዚህ ቁጭ ብላ ያለች ማለት ነው ልጆችሽ ታስረዋል። ይህንን ሰምታ እሷ ቃል የምትሰማው የሰማችሁ ነው። ከቤት የመጣች እኮ አይደለም እኮ እሷ እዚህ ቦታ ሆና እያለች ማለት ነው ልጆችሽ ታስረዋል ተብሎ ተደውሎ ማለት ነው እሷ ቃሉ እየሰማች ነው። እኛ እሷ እዚህ አሁን እዚህ ነው የማገኛት። ደግሞ ጌታ እንዲህ በላት አለኝ፣ ነገ ጠዋት አዲስ ዜና ሰማሻለሁ። እየሰማች ነው አሁን። ለዚህ እናት አመት አይደለም ወርም አይደለም 15 ቀንም አይደለም፣ ጌታ እንዲህ ብሎኛል፣ ልብሽ አሁን ወርቆ አይደለም፣ አዎ ልብሽ አሁን ይፈወሳል። ዘርጊ ልጄ ሚኪ ሚኪ ታውቂያለሽ? ምንሽ ነው? ልጄ ነው። ልጅሽ ነው? የት ነው ያለው? እቤት ነው ያለው። ሄኖክ ነው፣ እስር ቤት ነው። እስር ቤት ነው ያለው? አዎ ሄኖክ። አሁን ገባ አይደለም? ይኸው ፈታውልሽ። ጭንጨባይስ ማ እጆች ከፍ በሉና ወደ ላይ ያውላችሁ አሁን ጨለማ አሁን ብርሃን፣ አሁን ሐዘን አሁን ክብር፣ አሁን ለቅሶ አሁን ሳቅ በህይወታችሁ ይሆናል፣ በህይወትሽ ይሆናል። እሺ በህይወትሽ አሁን ጨለማ የነበረው አሁን ጨለማ የነበረው አሁን ግን ብርሃን ይሆናል፣ አሁን ግን ብርሃን ይሆናል። ወይ እያችሁ ወደዚህ እንደነሽ እንዲህ በዚህ ለኔ በዚህ ለቅሶ አይሆንብኝም፣ ሐዘን አይሆንብኝም። ይኸውልሽ 2011 ሰይጣን ለአንቺ ያዘጋጀው ጨለማ ነው፣ እግዚአብሔር ያዘጋጀልህ ብርሃን ነው። የሰማች ነው። ይሄ ብርሃን ጨለማው ያሸንፋል። ስለዚህ እንዲህ በይ፣ ልጄማ ታስሮ አይቀርም፣ ታስሮ አይደለም፣ እንኳን ተፈታ በይ፣ እንኳን ተፈታ። አንተ ብቻ አይደለም፣ አንተ ብቻ አይደለም፣ አንተ ሄኖክ፣ አንተ ሄኖክ። ምን ነው? ምንሽ ነው? ልጅሽ ነው። የት ነው ያለው? እስር ቤት ነው። ያው ፈታውልሽ። አሜን። እጆች እንደሱና ወላና መብራቱ ያወሰወሰሽ ቺፕ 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 ከፋሉና ጆቻችሁ ወደ ላይ ክብር አለ ከፊቴ፣ ክብር አለ ከፊቴ። እንደ ትናንት አይደለም የሞገስ ነው አመቴ። እጆች እንደሱና ወደ ላይ ክብር አለ ከፊቴ፣ ክብር አለ ከፊቴ። እንደ ትናንት አይደለም
የጥማት ነው አመቴ ወይኔ አላለቀም ገና ይቀጥላል ገና ይጨምራል ይጨምራል በእኛ የጀመረው ይቀጥላል ገና ይቀጥል እጆች ነሱ ይቀጥል ህልሜ ሰፈር አይቀርም ህልሜ ህልሜ መንገድ አይቀርም ህልሜ ወይኔ ህልሜ መንገድ አይቀርም ህልሜ ህልሜ ሰፈር አይቀርም ህልሜ በጀመር የሚቀር ታወርቶ የሚቀር እስር ቤት የሚቀር በጀመር የሚቀር ህልሜ ለኝበት አሜን አሜን አሜን። ገርሞኛል። ነጌ እስቲ ነጌ በልሴ። አሁን ታውቃላችሁ፣ አሁን ነጌ ብዬ ሲናገረው ኢየሱስ አለ ተስት ነው የጌታ ክብር እንዳለ። አሁን እያንዳንዳችሁ እዚህ ጋር ባቆም ማለት ነው አንተ የማታውቀው እግዚአብሔር ያዘጋጀልህ ነጌ የሚሆን አሜን። ነጌ የሚሆን አሜን። ነጌ የሚሆን አሜን። እንዲህ እንደዛ ከሆነማ በዚህ እንደዛ ከሆነማ ከዚህ በኋላ ህይወቴ አይደፈርም፣ ህይወቴ አይደፈርም፣ ትዳሬም አይበላሽም፣ ትዳሬም አይበላሽም። ዘርግና አንተ ጥላሁን፣ አንተ ጥላሁን። ጥላሁን ምንሽ ነው? ባለቤቴ ጥላሁን። ከበርክበት ከፍ ከፍ ያንበል የራቅ ዙፋን ማን ደረሰም ወደ ተረከውን ስለማንነት ብርሃን አልባት እኩያ የሌለ ምሳሌ የሌለ እኩያ የሌለ ምሳሌ የሌለ አምሳያ የሌለ መተካ የሌለ አንተ ከበርክበት ከፍ ከፍ ያልክበት የናቀ ዙፋን ማን ደረሰበት ወደ ተረከውን ስለማንነት ወንታ ሃሌሉያ። ጋስላው እንዴት ነው? አዎ እንዴት ነው? ጥላው ሁሉ ሰላም እግዚአብሔር ይመስገን። እግዚአብሔር አዲስ ወደ ያሰማ። አቤት። አዲስ ወደ ያሰማክ? አዎ። ሰላም ይመለስ። አሜን። አዎ። ታሪክ ይቀየር። አሜን። እኔ ዛሬ ቃል አውጣለሁ። ንገ ኦሮብ ነው ተመርምረ ታይተ መተ ውት መስክራለ። አሜን። አዎ። ውት መስክራለ። አሜን። መስክራለ። አንድ ቃል አውጥቻለሁ፣ ነገር ሁሉ ተፈሶ ቃጥቷል። እሺ። እንዲህ በላት፣ እንኳን ደስ አለሽ። እንኳን ደስ አለሽ። እግዚአብሔር እግዚአብሔር ሰላምን ሰላምን ህይወቴን ህይወቴን ኑሮዬን ኑሮዬን ታሪኬን ታሪኬን ዛሬ ማታ ቀይሯል። ዛሬ ማታ ይቀይራል። ከዚህ በኋላ በኔና ባንቺ ዙሪያ ሰው ሁሉ የሚገርም ነው። እግዚአብሔር ጥላሁንና ወርቅነሽን ማነስ ቢያንቺ ወርቅነሽ ሰላም በለስቲ አለኝ ጌታ። ሁሉም አዋጅ ቀይረ ልዩ ብራ አድርግልሃለሁ። አሜን። ኑሮ ሁሉ ለቀይራለሁ። አሜን። ለክብር አበቃሃለሁ። አሜን። ደስታ ሙሉ ይሆናል። አሜን። ኢየሱስም ከዚህ ቀን ጀምሮ አዲስ ወሬ ያሰማ። አሜን። ናይ ሰላም በይ። አዲስ ክብራችን ያገኝሽ። አሜን። ደስታሽ ሙሉ ይሆን። አሜን። የማይጠፋ ጉዳይ ያገኝሽ። አሜን። ሁሉ ሰላም። አሜን። ቻው።